ተሰማ የነፃነት የድል ዜማ አማኑኤል የእግዚአብሔር ማደሪያ ንጹሕ አዳራሽ ነሽና ጠላቶቼ ያቺ የሚመካባት እመቤት ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ለሐዘን ለትካዜ አሳልፈሽ አትስጭኝ። እመቤቴ ማርያም ሆይ የዚህን ዓለም ቅባት ዘይት አይደለ የምስጋና ሽቱ መቀባት ለተገባው ራስሽም ሁሉ ሰላምታ ይገባል። ድንግል ሆይ በነፍሰ ሥጋ በውስጥ በአፋ ንጽሕት ነሽና እኔን ኃጥኡን ባሪያሽን በቅዱስ ቁርባኑ ፍም ሁሉ ያነጻኝ ዘንድ ሰማያዊውን ቄስ ሱራፊን ሁሉ ዘዥልኝ። እመቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለራስሽ ጸዳለም ሁሉ ሰላምታ ይገባል። ለፊትሽ ጸዳለም ሁሉ ሰላምታ ይገባል። ከፀሐይ ከጨረቃ ከከዋክብት እጅግ አንጸባራቂም ነውና። እመቤቴ ማርያም ሆይ ድንግል ማርያም ሆይ የመግቢያ መውጫዬን ጎዳና ጥረጊልኝ፣ በመዓልትና በሌሊትም ከሚያሸምቅ ማጅራት መች ሁሉ ጠብቂኝ። እርሱ የተንኰል ወጥመድ አጥምዶ ጉድጓድ ቆፍሮ ይጠብቀኛልና። እመቤቴ ማርያም ሆይ ልዩ ለሆኑ ለዓይንሽ ቀራንብት ሁሉ ሰላምታ ይገባል። የቀያፋና የሐና ቅንዓት ልጅሽን ሁሉ ባሳመመ ጊዜ እንባን ሁሉ የቋጠረ ደመና ሆኗልና። ድንግል ሆይ ንጽሕናን ቅድስናን የተጎናጸፍሽ ነሽና ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገር ሁሉ አሰሚኝ። እመቤቴ ማርያም ሆይ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚያበሩ ዓይኖችም ሁሉ ሰላምታ ይገባል። ድሃ አደጉን ችግረኛውን ሁሉ ይመለከታሉና። ድንግል ሆይ ኑፋቄ ልቡና ሐኬተ ሕሊና የሌለብሽ ንጽሕት ነሽና በጽኑ የለቅሶ ገመድ የትብሽ ንጽሕት ሙሽራ የመመኪያችን ዘውድ ርዕይተ ሕሊና እናት አትለወጪ የሃይማኖት በትር የነቢያትን ቃል አላወቁም በርግጥ አብሮኝ እስኪሰቀል ኢሳይያስ ሲናገር ዳዊት ሲመሰክር የመሲሑን መምጣት አልሰማሁም ነበር ፊያጣቢው ዘየማን አምላኩን ነበር። ምስጋና በሰማይ በምድር ውዳሴ በሰማይ በምድር ሁሉን ቻይ የሆነው እግዚአብሔር ሁሉን ቻይ የሆነው እግዚአብሔር ምስጋና ማርያም እላታለሁ በዘመኔ ሁሉ ስሟን እጠራለሁ እናቴ ናት ለዘላለም።